እጅግ ተወዳጁ ድምፃዊ ቴዲ አፍሮም ቴድሮስ ካሳሁን ቤዛ የሚል ዝማሬ ምሽቱን ይለቃል ተብሎ በጉጉት ይጠበቃል ቤዛ የተሰኘው የቴዲ አፍሮ አዲስ ሙዚቃ ሊወጣ ነው እንግዲህ ቴዲ አፍሮ ቤዛ የተሰኘ ህብረ ዝማሬ ሊያወጣ መሆኑን በራሱ የፌስቡክ ወይም የማህበራዊ ትስስር ገጽ ላይ ይፋ አድርጓል በድምፃዊ ቴዲ አፍሮ ቴድሮስ ካስ ቤዛ የተሰኘ አዲስ ነጠላ ዜማ በርካቶች እየተነጋገሩበት ነው በማህበራዊ ትስስር ገጹም ይህንኑ ይፋ አድርጓል እንግዲህ ለአድማጮችም በርካቶች እንደሚሉት በቅርቡ ይለቀቃል ነው ዛሬ ምሽት ይለቀቃል የሚሉም አሉ ተወዳጁ ድምፃዊ ቴዲ አፍሮ ቤዛ የተሰኘ ነጠላ ዜማውን እንግዲህ እንደሚለቅ ይፋ አድርጓል ከዚህ ባሻገር ደግሞ ለፋሲካ አልበም ይለቃል ተብሎ እየተጠበቀ ይገኛል ከዚህም በተጨማሪ እንግዲህ ድምፃዊ ቴዲ አፍሮ ቴድሮስ ካሳሁን በተለይ ደግሞ አድዋ በዓልን አስመልክቶ እጅግ አነጋጋሪ ንግግር መናገሩ ይታወቃል ወይም መልክት ማስተላለፉ አድዋ በአለን ስናከብር በማንነታቸው ስለሚቀጠፉት ኢትዮጵያውያን እንድናስብ መልእክት አስተላልፏል እንግዲህ የክብር ዶክተር ቴድሮስ ካሳሁን ገርማሞ ቴዲ አፍሮም አርቲስት ማለት ከመጣው ከሄደው መንግስት ጋር በተለይ ደግሞ በተለያየ ጊዜ በስልጣን ላይ ካሉ ሰዎች ጋር ስልጣን ሲቀያየር አብሮ የሚቀያየር አድርገን እንድናስበው እስኪመስለን ድረስ በርካቶች ከመጣው ስርዓት ሁሉ በጋራ አሉ። ቴዲ አፍሮ ግን ሁልጊዜም ከህዝብ ጋር የቆመ ለተገፋው ለተበደለው ድምፅ መሆን የቻለ ድምፅ ሆኖም የቀጠለ የቁርጥቀን ልጅ ነው በዚህም እጅግ በጣም ክብር ይገባዋል በተለይ ስራዎቹ እውነትን ዘመንን የዋጁ ናቸው በተለያየ ጊዜያት በኢትዮጵያ ህዝብ መከፋት በኢትዮጵያ ህዝብ መደሰት ውስጥ የቴዲ አፍሮ ግጥምና ዜማዎች ስራዎቹ ይገኙበታል ቴዲ አፍሮ በአዲስ ህብረ ዝማሬ እየመጣ ነው መባሉም ብዙዎች በሶሻል ሚዲያ እየተነጋገሩበትና በጉጉት እየጠበቁት ይገኛሉ ቴድሮስ ካሳሁን ወቅቱን የዋጀ ህብረ ዝማሬ ይዞ እንደሚመጣም ከግምት ውስጥ ገብቷል ይህንንም ደግሞ ትላንትና ለ128ኛው የአድዋ በዓል አስመልክቶ ካስተላለፈው ምልክት ጋር አያይዞ መገንዘብ ይቻላል የጊዜ ጉዳይ ነው ሁሉም ነገር እንግዲህ በመልካም በእግዚአብሔር ፍቃድ የሚስተካከል ይሆናል በተያዘ ደግሞ ዳኛው አለ ምሽቱን ወንድ ልጅ ቆረጠ የሚል ነጠላ ዜማ ይለቃል ተብሎ እየተጠበቀ ነው እንግዲህ በቀጣይ አርቲስት ቴዲ አፍሮ በተለይ ደግሞ ቀደም ካሉ ስራዎቹ ጋር ጃያዝ ተሰራ ያለንም ስናነሳ የፖለቲካ ትኩሳት በነበረበት ጊዜ የኢትዮጵያን ፖለቲካ በተለይ ደግሞ በኪነ ጥበብ እያዋዛ ማህበረሰቡን የሚያነቃቃ የኪነ ጥበብ ስራዎችን ታላቅ ፋይዳ ያሳየ ነው በተለይ ደግሞ ቴዲ አፍሮ ከዚህ ቀደም የናሚቢያ ኮራ ሙዚቃ ሽልማት ውድድር ኢትዮጵያን በመወከል ተወዳድሮ በተለይ በዛ ማሸነፉ ይታወቃል እንግዲህ አፍሮ በወቅቱ የተወዳደረበት ደግሞ ሌጀንደሪ አዋርድ ይሰኛል እንግዲህ አፍሮ በዚህ ምድብ ተወዳድሮ በወቅቱ የኮራ ሽልማት አዘጋጅ ድምፃዊን እጩ አድርጎታል በወቅቱ ደግሞ ይህንን እጩ ያደረገበት ታሪኩን ከጻፉት መካከል የተወሰነውን አጠር አድርገን በነጥብ በነጥብ እስኪናስቀምጣቸው ከነዛ እነማን ተፎካከሩት የሚለውንም እናየዋለን እንዴትስ ድምጽ ተሰጠ የሚለው ጉዳይ ይታያል ከዛ ጋር ተያይዞ እንግዲህ ተወልዶ ያደገው ድምፃይ አይቴዲ አፍሮ በሙዚቀኛ ቤተሰብ እጅ ነው ከልጅነቱ ጀምሮ ለሙዚቃ ያለው ፍቅር ድንቅ ነው ያለፉትን አስርት ዓመታት ቴዲ አፍሮ ቁጥር አንድ የኢትዮጵያን ድምፅ መሆኑን በስራዎቹ አረጋግጧል በተለይ ነጃ ያስተስሪያልን የመሳሰሉ የኪነጥበብ ሥራዎች አንድነትን ፍቅርን በእምነቶች መካከል መቻቻለን ኢትዮጵያዊነትን እጅግ በጣም አብዝቶ የሰበከ ድምፅ ነው በተለይ የኪነ ጥበብ ስራዎቹ የበለጠ እንዲወደድ ያደረጉለት አንደኛው ወቅቱን ያጀ ዘመኑን ያጀ እንዲሁም በህብረተሰብ ውስጥ ጥያቄና ቁጭት የፈጠረ ስራን ነው የሚሰራው እነዚህም ደግሞ ለረጅም ዓመታት ዝናውንና ተወዳጅነቱን አስቀጥሎ እዚህ እንዲበቃ አድርጎታል በአልበም ሽያጭ ብዙ ህዝብ በተገኘበት የኮንሰርት ስራዎቹን በማቅረብ የሚደርስበት ያልተገኘ ክብረ አስመዝግቧል 60 ህዝብ የታደመበት የአዲስ አባ ስታዲየም ኮንሰርት ማይረሳ ነው እውቂያው ሩቅና እጅግ ሰፊ ነው በኢትዮጵያ ውስጥም ሆነ ውጭ በምስራቅ አፍሪካ ላይ እያቆጠቆጠ የሚገኝ ኮከብ ነው በተለይ በ201 እንደ ኤሮፓያን አቆጣጠር ያሳተመው አቡጌድ አልበሙ የሚገርም ቅጂና ሙዚቀኝነቱን ያስመሰከረበት ነበረ የሬጌ ምትን ከሀገርኛ ባህላዊ ዜማ ጋር እያዳቀለ በሀገሩ ቋንቋ አማርኛ ይዘፍናል በሀገሩ የጥላውን ገሰሰ በዓለም አቀፍ ደረጃ ደግሞ የቦብ ማርሌን ተጽዕኖ አሳይቷል ቦማር ላይ በተለይ ፖለቲከኞችን በሙዚቃ እንዳስታረቀ እንዳስተቃቀፈ ሁሉ ቴዲ አፍሮ እንግዲህ የኢትዮጵያ ፖለቲካ ትኩሳቶችን በሙዚቃዎቹ በመጫወት ፈርቀድ አዳድመ ችሏል በመሆኑም ሙዚቀኛነቱን መልክተኛነቱ ይገልጻል ከአራያነቱም አብሮ ይወረሳል በሙዚቃዎቹ ስለ ነጻነት ህዝቡን ከባረደት መላቀቅ እንዳለበት ይሰብካል ራሱን ከድምፃዊነት ይልቅ እንደ ሙዚቃ ደራሲ አድርጎ ያቀርባል የሙዚቃ ድርሰቱን ለመጽሐፍ ኪቦርድ እንደ መሪነት በመጠቀም ግጥምና ዜማውን ራሱ ይጽፋል እንግዲህ በ205 ዓ ም በርካታ ኢትዮጵያውያን ቀልብ ውስጥ የቀረውና የወቅቱን ስርዓት የተቸበት ያስተሰሪያል አልበሙ በሀገሪቱ ይካሄድ ከነበረው የተወካዮች ምክር ቤት ምርጫ ውድድር ከአንድ ሳምንት በፊት በመውጣቱ ብዙ አወዛግቧል ከዛ በኋላም በተለያዩ ምክንያቶች ለእስር የዳረገው ስራ ነበረ በተለይ በስልጣን ላይ ባለው መንግስት ላይ ትልቁ ዝግብ መፍጠር ችሎ ነበረ በወቅቱ በ205 ማለት ነው በዚህ ስራው ይቅርታ ማድረግን በድፍረት ሰብኳል በዚህ ሙዚቃ ስራው ከአጼ ኃይለስላሴ ጀምሮ የደርግ የኢህአዲግ መንግስትን በአንድ ዜማ ያካተተ አንዱ ሌላኛውን ጥሎ ሲመጣ ይቅርታ ማድረግን መልመድ እንዳለበት የተናገረበት ሙዚቃ ነው በወቅቱ የነበረው የተማሪዎች እንቅስቃሴ የዘከረ ከመፈንቅለ መንግስቱ በኋላ የተለያዩ የመንግስት ባለስልጣናት ላይ ስለታየው ንቅዘት ሙስና ወለድ ህመምና በሽታ የገለጸ ነበረ ሰይጣናዊ ብልግና በተለይ ይህንን ደግሞ ደፍሮ በመስፈኑ ባለስልጣናቱን ያሸማቀቀ በተለይ ደግሞ አሁን እስካለው ስርዓት ድረስ ያለፉትን ይቅር ካላ ላይ እነርሱንም ጣፈንታ ልክ እንደ ቀደምቶች መሆኑን ያሳሰበ እጅግ ብዙ ብሔር ያለባት ሀገር ብትሆንም ለታላቂቷ ኢትዮጵያ አንድነት ሁሉም በአንድ መቆም እንዳለበት ያስገነዘበ ተወዳጅ ድምፃዬ ነው ስለ አንድነትና እድገት ያላሰለሰ በጣም በርካታ ስራዎችን ሰርቷል በመላው ኢትዮጵያ ህዝብ ዘንድ ተወዳጅ የሆነው ጃ ያስተሰሪያል ሙዚቃ በሬዲዮም ሆነ በቴሌቪዥን እንዳይተላለፍ በተለይ እስከ ቅርብ ጊዜ እስካሁን ጊዜ ድረስ የታገደበት ሁኔታ አለም ይህ ገዳ ጭራሽ በወጣቱ ዘንድ ያለውን ተወዳጅነት ይበልጥ ጨመረለት ተወዳጅ አደረገው ስራዎቹ ምንም አይወጣላቸውም ዘመን ይሻገራሉ በዚህ ድርጊቱ በኢትዮጵያ መንግስት በኩል ለመንግስት ስልጣን እንዳስፈሪ ተቀናቃኝ ተቆጠረ ሌሎችም የአገሪቱ ታዋቂ ሰዎች በጠቅላላም አፋቸው ተለጉሞ በተቀመጡበት ወቅት እርሱ ሐሳቡን የመግለጽ ነፃነት በደንብ የተጠቀመበት ምንም እንኳን አስተያየቶቹ አወዛጋቢ ቢሆንም የቴዲ አፍሮ ሙዚቃም ግጥሞቹ የታላቂቷን ኢትዮጵያ ታሪክ በሰፊው የሚዘክር የአፄውን የ ዓመት አገዛዝ ዘመን በማፍካት የገለጸበት ነበረ እንግዲህ ድምፃዊ ቴዲ አፍሮ በተለያዩ ስራዎቹም ዘመንን የተሻገረ ሽልማቶችን ያገኘበት በኮራ አዋርድም በተለያዩ ጊዜያት ትልቅ ተሳትፎ ያደረገበት ነበርና እንግዲህ ቴዲ አፍሮ አሁንም ድረስ በተለይ ደግሞ በተለያየ ጊዜያት ለውጥ በመጣ ቁጥር ከለውጡ ጋር አብሮ ማይነፍስ ዝናውን ስሙን ጠብቆ የመጣ ታላቅ ድምፃዊ ነውና የዚህን ድምፃዊ ስራዎች ደግሞ በጉጉት የሚጠብቁ በርካታ አድናቂዎችና የስራው ወዳጆች ተከታዮች አሉት ለወዳጆቹ በማህበራዊ ገጹ ላይ እንግዲህ ከቤዛ የተሰኘ ህብረ ዝማሬ እንደሚለቅ ይፋ አድርጓል በርካቶች ምሽቱን ይጠበቃል ይላሉ በጉጉት የሚጠበቀው ይኸው ዜማ በብዙዎች ዘንድ እየተጠበቀ ነው ሙዚቃው ስለምን ይሆናል በምን መልኩ ያለውን የሀገራችንን ሁኔታም ይጫወተዋል ያለውን ወቅታዊ ሁኔታ ዘመን የዋጅ ስራ እንዴት አድርጎ ሊያደርሰን ነው የሚለው አጓጊ ነው በተለይ በግጥምና በዜማው የማይተቸው ከራሱ አልፎ ለሌሎች ድምፃውያን በመድረስ ተወዳጅነቱን እጅግ በጣም ከፍ ያደረገው ይሄው ድምፃዊ በኢትዮጵያዊነቱ በሀገራዊ አንድነት በፍቅር ጉዳዮች ላይ ፍቅር ሰባኪ በመሆን ወደ ፍቅር ጉዞ የሚል የሙዚቃ ስራም ያለው በተለይ ደግሞ በዛልን በደከምን ጊዜ የሚያበረቱን በርካታ ኪነ ጥበብ ስራዎችን በመጫወት የምናውቀው ይኸው ተወዳጅ ድምፃዊ። በጉጉት የሚጠበቀውን ቤዛ የተሰኘ ነጠላ ዜማ ለማድረስ ዝግጅት ላይ መሆኑን ይፋ አድርጓል እንግዲህ ከትላንቱ የአድዋ ድል ባሻገር ዛሬ በስፋት በሶሻል ሚዲያዎች ሲዘዋወር የነበረው ይሄው ጉዳይ ነው እንግዲህ ቤዛ የተሰኘውን የቴዲ አፍሮዝ ህብረ ዝማሬ ካደመጥም በኋላ በህብረ ዝማሬው ላይ የራሳችንን ምልከታድና ምን አለ ምን ተላለፈ መልክቱ የሚለውንም በስፋት የምንመለከተው ይሆናል ድምፃዊ ቴዲ አፍሮ በአነጋጋሪ ስራዎቹና ዘመን በማይሸራቸው ተወዳጅ የሙዚቃ ችሎታው እንዲሁም እስካሁን ድረስ በሙዚቃ ውስጥ ከዘጠናዎቹ ጀምሮ አሁን እስካለው ትውልድ ድረስ የማይነቃነቅ መሰረት ያለው ትልቅ ስራ ሰርቶ እዚህ ደረጃ ደርሷል በተለይ አንዳንድ ዝና ከጊዜ በኋላ ያረጃል ነገር ግን የእሱ ዝናና እውቅና እንደየጊዜውና እንደየዘመኑ ራሱን ያሳደገና ከታላቅነቱን ባሻገር እጅግ በጣም ተወዳጅ ስራ እያፈራና በርካታ አድናቂዎቹን የጥበብና የሙዚቃ ወዳጆችን ያስደሰተ እዚህ ደርሷል የቴዲ አፍሮን ተወዳጅ ስራዎች በዚህ መልኩ የሙዚቃ ህይወትና የስራ ጉዞን ተመለከትን በቀጣይ ደግሞ ቤዛ የተሰኘውን ዜማ ከዜማው መለቀቅ በኋላ የምናነሳ ይሆናል ሸግር አዲስን ሰብስክራይብ ላይክ በማድረግ ቤተሰብ እንድትሆኑ እንድታበረታቱን በአክብሮት ጋብዘናል ለጥበብ ወዳጆች ይህንን ዜና ወደ እናንተ አቅርበናል